ሰላም፣ እንዴት ናችሁ? ተመልሻለሁ አለው። ጠፍቼ ነበረ። እንግዲህ ቅርታ አድርጉልኝ ሳልናገር በመጥፋቴ። ያው እንግዲህ እንደዚህ ነው፣ ድንገት የሆነ ነገር ሲፈጠር ምንም ማድረግ አይቻልም፣ እንጠፋለን እና ለምንድን ነው የጠፋሽ የሚል ጥያቄ መነሳቱ አይቀርም። ብዙ ነገሮች አሉ፣ ግን እኔ ጥሩ ስሜት እየተሰማኝ አልነበረም። ስራ እንደጀመርኩ ታውቃላችሁ፣ አንዱም እሱ ነው። ግን ዋናው ምክንያት እኔ ጥሩ ስሜት የተሰማኝ አልነበረም። ጊዜ አጥቼ አይደለም፣ እውነት ለመናገር በጣም ብዙ ጊዜ ነው የነበረኝ። ግን እኔ ጥሩ ስሜት የተሰማኝ አልነበረም። ልጆቼ በጣም ደህና ናቸው። ለጠየቃችሁኝ፣ ምን ነው ጠፋሽ ፈቴ፣ ልጆች ደህና ናቸው ወይ፣ ምን ሆነሽ ነው ብላችሁ ለተጨነቃችሁልኝ በሙሉ እጅግ በጣም አድርጌ ማመስገን እፈልጋለሁ። ፈጣሪ ያክብርልኝ። እውነት እንደዚህ በቁም ነገር አስባችሁ መልእክት እየላካችሁ የምትጠይቁኝ ሰዎች አላችሁ። በጣም አድርጌ ማመስገን እፈልጋለሁ። በዚህ አጋጣሚ ስማችሁን ጠርቼ ራሱ አልዘልቀውም፣ ብዙ ስለሆናችሁ አስተያየት መስጫ ላይ እየመጣችሁ ራሱ ጠፋሽ የምትሉኝ ያላችሁ፣ እየቆየ ቪዲዮ እንዲህ ስታገኙ ራሱ አዲስ መስሏችሁ አለሽ ለካ ጠፋሽ ብለን ያላችሁ ብዙ ሰዎች አላችሁ። በጣም ማመስገን እፈልጋለሁ እናንተን በዚህ አጋጣሚ። ዋናው ነገር ግን ያው ትንሽ ለመንካት ያክል ጥሩ ስሜት የተሰማኝ አልነበረም። በአጠቃላይ የአንድ ቀን ቢሆን ትንሽ ሆስፒታል ገብቼ ነበረ። ብዙ አይደለም፣ ያን ያህል እንትን አይደለም፣ ግን እኔ ውስጤ ጥሩ አልነበረም። ሌላ ጊዜ አውራችኋለሁ። አስፈላጊ ነው ብዬ ካመንኩበት፣ ሌሎችን ይጠቅማል ብዬ ካመንኩበት በደንብ ሌላ ቪዲዮ ሰራላችሁ ይሆናል። አሁን ግን ስለዛ ጉዳይ የማውራት አቅሙም እንትኑም የለኝም። የሰሯቸውንም ቪዲዮዎች የመስራት ኤዲት አድርጌ ለእናንተ የማድረስ አዲስ ቪዲዮም የመስራት አቅም አልነበረኝም፣ ወይም ጥንካሬው ልበላችሁ አልነበረኝም። አሁን በጉዳዩም ላይ የማውራት አቅም የለኝም። አሁን ማሰብ ራሱ ማንሳት ራሱ አልፈልግም፣ ጭራሽ ማሰብ አልፈልግም በተቻለኝ አቅም ለጊዜው። ስለዚህ ምናልባት ወደፊት አወራችሁ ይሆናል። ግን በተረፈ ግን ደህና ነኝ፣ አሁን እጅግ በጣም ደህና ነኝ። ያው የሆነውን ነገር መርሳት ባልችልም ከአእምሮዬ ሙሉ በሙሉ መውጣት የማልችለው ነገር ቢሆንም ግን ደህና ነኝ። አሁን በጣም ራሴ በጣም ተረጋግቻለሁ፣ ደስተኛ ነኝ፣ ወይም ደግሞ ለመሆን እየሞከርኩኝ ነው። ከዛ ባለፈ ግን ብዙ ደግሞ ደስ ደስ የሚሉ ነገሮችም አሉ። እኔን ካሳዘነ ነገር ውጭ ልጅ 4 ዓመት ሆነው፣ ልደቱን አከበርን። በጣም ቆንጆ ጊዜ ነበር ያሳለፍነው። ደስ የሚል ጓደኞቹን ጠርቶ ይሄ ለመጀመሪያ ጊዜ ነው እንደዚህ ብዙ ጓደኞቹን እራሱ ጠርቶ እራሱ የግብዣ ወረቀት አዘጋጅቶ ከአባቱ ጋር ነው የሰሩት። እሱን እኔ ጥሩ ስሜት ላይ አልነበርኩም ብያቸዋለሁ። በዚህ አጋጣሚ በጣም ባለቤት ሙሉ ኃላፊነቱን የወሰደው ማለት ትችላላችሁ፣ የልደቱን ስነስርዓት የማክበሩን። ሁሌም ያግዘኛል ብለት ለመናገር ግን በዚህ ሰዓት ደግሞ በጣም ብዙ ነገር ነው የሸፈነው ማለት ይቻላል። ያው ኤክስትራ ሄዶ ልበላችሁ ወይም ኃላፊነቱ ነው በእርግጥ ግን አሁን ብዙ ነገሮች ቀድሞ አሰበ። እኔ ላስብ የምችለውን ነገሮች እንደውም የተሻለ ነገሮች አሰበ ምናምን የራሴ ሀሳቦችም እንዳሉ ሆኖ እኔም የተወሰነ ዝም ብዬ ቁጭ አላልኩም። የልጄም ልደት እኔም የተወሰነ ማድረግ የምችላቸው ሁሉ ነገሮች አድርጌያለሁ። ግን እውነት ለምናገር ባለቤቴ በጣም ከምላችሁ በላይ ሁሌም ያግዘኛል እንደምላችሁ። ግን በአሁኑ በቃ የልጄ ልደት ያደረገው እሱ ነበረ። ማፍኖ የሰራ ኬክ ጋገረ፣ ሁሉንም ኬኮች እሱ ነው የጋገረው። በአሁኑ ምንም ነገር አላደረግኩም እኔ ማለት ይችላል። እንግዶችን ሲያስተናግድ የነበረው እሱ ነው። ሁሉ ነገር በቃ ማለት ይችላላችሁ የነበሩትን ነገሮች በቃ ያዋለሁ እኔም እየሰራው ነው ምናምን ነገር ግን ሲያደርግ ነበር። ለማንኛውም ግን የልጄ ልጅ በጣም በጥሩ ሁኔታ አለፈ። ስራ ገብቻለሁ። በጣም የጓጓሁለት የተመኘሁት አይነት ስራ የምፈልገው ስራ ነው እየሰራሁ ያለሁትኝ። እዚሁ ፋሽን ኢንዱስትሪ ላይ ዲዛይን እንደሆኑ ታውቃላችሁ። ሰው በኢትዮጵያ ዶክመንቶቼ እና የስራ ልምዴ ነው የቀጠሩኝ። ውች በጣም ላኪ ነኝ ማለት እችላለሁ። እድለኛ ነኝ ብዬ አስባለሁኝ። እና ስራውን እየሰራው ነው። አሁን ጀምሬ ያለሁኝ የት እንደምሰራ ምን ያው የምሰራው ሱቅ ውስጥ ነው። በጣም ትልቅ የፋሽን መደብር ነው፣ ወይም ደግሞ የጀርመን ብራንድ ነው። እዚሁ የጀርመን ብራንድ ነው ወይም ደግሞ ምርት ነው፣ ልብስ ነው፣ ልብስ መደብር ነው። ብዙ ማውራት አልችልም ስለሱ፣ ምክንያቱም አላውቅም ይፈቀድልኝ አይፈቀድልኝ። ይሄ ዩቲዩብ ቻናሌ ሰፐሬት ነው ከምሰራው የግል ስራ ውጭ። ስለዚህ እሱ መቀላቀል ስለማልፈልግ ስለ እሱ ብዙ ማውራት አልፈልግም። ግን በጣም ቆንጆ የሚባል ቦታ ነው የምሰራው ማለት ለእኔ ወደፊት
ልምዱ በጣም ባሉ ያለው ማለት ነው። ከምንም ከትምህርትም ከምንም ወረቀት በላይ ልምዱ በጣም ቆንጆ የሆነበት ቦታ ነው የምሰራው። በእርግጥ ትንሽ ሰዓታት ነው የምሰራው፣ ልጆችም ስላሉኝ እንደዚህ አይነት ቦታ ላይ ራሱ ትንሽ ሰዓት ግማሽ ቀን ስራ፣ በጣም ደግሞ ፍሌክሲብል የሆነ የማልችላቸውን ቀኖቶች እየቀየሩልኝ ምናምን ስራ ማግኘት በጣም የእውነት ከእድለኝነትም በላይ ነው። እና ስራው እንግዲህ ይህንን ይመስላል። ቆንጆ ስራ ነው። ልብስ መደብር ነው ብያቸዋለሁ። እንደ ፋሽን አማካሪ ሆኜ ነው የተቀጠርኩት። የፋሽን አማካሪ ሰዎች ሲመጡ፣ ደንበኞች ሲመጡ ልብሶችን አጋዛቸዋለሁ ማለት ነው። እንዲመርጡ አድርጋለሁ። የሚፈልጉትን ልብስ መርጥላቸዋለሁ። ምን ከምን ጋር መልበስ እንዳለባቸው ምናምን እረዳቸዋለሁ ማለት ነው። እንደዛ ነው በቃ ስራው ባጭሩ። ግን ድርጅቱን ልነግራቸው አልችልም። ሶሪ፣ አላውቅም ምክንያቱም እንደሚመጣብኝ ወይም ደግሞ እንደዚህ ይፍቅ አግባቢውን አይሆንም ራሱ እርግጠኛ አይደለሁም። ምክንያቱም ዩቲዩብ ቻናል እና ስራዬ ሰፐሬት መሆን አለበት፣ መለያየት አለባቸው፣ መደበላለቅ የለበትም ሁለቱም። ስለዚህ ስለ ሱብሱ አላወራም። ግን ቆንጆ ስራ፣ ደስ የሚል ስራ ነው። ወድጄው የምሰራው ስራ፣ የምፈልገው ስራ ወይም ደግሞ እኔ ሙያ ውስጥ ያለ ስራ ነው እና ከሙያዬ ብዙ እንዳራኩ ይሰማኛል። ወደፊትም በዚህ ሙያ መቀጠል ስለምፈልግ እዛ ውስጥ መቆየቴን በጣም እወደዋለሁኝ እና የስራ ልምዱም በጣም ቆንጆ ነው ለእኔ። ስለዚህ በጣም ደስ የሚለው ነገር እሱ ነው። እና ያው የልጅ ልደት ነው። ሶፊን የታርገሻት ነው ስራ የጀመርሽ ብላችሁኛል ብዙዎቻችሁ። ህጻናት መዋያ ወይም ደግሞ ማቆያ የሚባለው ህጻናት መዋያ ሳይሆን ህጻናት ማቆያ እዛው ኪንደር ጋርደን ማለት ነው። ኪንደር ክሪፕ ይባላል እዚህ ሀገር፣ ህጻናት ማቆያ ክሬሽ የምትሉት ማለት ነው። ሌሎች ሀገራቶች እዛ ነው የምትውለው። ኦልሬዲ እሷ አመት ከ13 ወሯ ላይ ነው ያስገባኋት፣ ግን እስከ ምሳ ሰዓት ብቻ ነበር የምትቆየው እንድትለማመድ ቀስ ቀስ እያለች ማለት ነው። እኔ የው ስራውን እየፈለግኩ እያለ ስራውን መፈለግ ራሱ አልጀመርኩም። ላይክ እሷ መጀመሪያ ማለማመድ ነው ያስጀመርኩት። ከዛ እንግዲህ እሷ ለምዳለች። ኦልሬዲ በጣም ጎበዝ ናት፣ ትጫወታለች። በጣም ብልጥ ልጅ ናት ከምታስቧት በላይ። ጠዋት ተነስታ ቦርሳዋን ነው የምታነሳው እና ሰው በጣም ደስተኛ ናት እዛ። እሷ ደስተኛ እንደሆነች ካረጋገጥኩ በኋላ ነው ስራ መፈለግ የጀመርኩት። ራፊም ደግሞ ከሰዓት ከልጆች ጋር መጫወት ይፈልጋል፣ ትንሽ መቆየት ይፈልጋል። ምክንያቱም ከሰዓት በኋላ ከኪንደርጋርደን ውስጥ ከሰዓት ውጭ ይወጣሉ፣ አዳራሽ ውስጥ ይጫወታሉ፣ አየሩ ጥሩ ካልሆነ ምናምን እና እንደሱ አይነት አክቲቪቲዎችን ማድረግ በጣም ይፈልግ ነበረ እና በጣም እሱ ዶ ቢወተወተ ነበረ ቀኑ ሙሉ ማለት ቀኑ ሙሉ ሲሆን ከሰዓትም እንዲቆይ ማለት ነው። ስለዚህ ለእነሱ ቀኑ ሙሉ እዛ እንዲቆዩ የሙሉውን ቡክ አደረግንላቸው እና ለሁለቱም። ግን እኔ በሳምንት 3 ቀን ምናምን ነው የምሰራው። ስለዚህ በማልሰራበት ቀን አመጣቸዋለሁ ወደ ቤት ማለት ነው። በምሰራበት ቀን ደግሞ ስራ በሚኖረኝ ቀን እዛው ይቆያሉ። አባታቸው ወይ አያታቸው መጥቶ ይወስዳቸዋል። ብዙ ጊዜ ጠዋት እሰራለሁ ወይ ከሰዓት እመጣለሁኝ ወይ ደግሞ ከሰዓት በኋላ እሄዳለሁ ማለት ነው። ስለዚህ እኔ ከሰዓት በኋላ የሚሄድ ከሆነ እዛ መዋል ግድ አለባቸው። አባታቸው ያመጣቸዋል ሄዶ። ግን አይውሉም እስከ 11 ሰዓት ወይም እስከ 5 ሰዓት አይቆዩም። 4 ሰዓት ላይ ምናምን ሄዶ ወይም 3 ሰዓት ላይ ምንድን ነው የሚባለው በኢትዮጵያ 9 ሰዓት 10 ሰዓት አካባቢ አባታቸው ያመጣቸዋል። እሱ ቤት ውስጥ ይሰራል ወይ ሆኖ ይሰራል ወይም ደግሞ በጊዜ ይመጣል ከስራ ማለት ነው። በአብዛኛው ቤት መስራት ስለሚችሉ ቤት ሆኖ ይሰራል እና እንደሱ ሆኖ ልጆቼ ኪንደርጋርደን ናቸው። እኔ እየሰራሁ ነው። መውጣትና መስራቴ እንትን አይደለም፣ ከገንዘብ አንጻር አይደለም። አሁን ለምሳሌ ከገንዘብ አንጻር እኔ ብዙ ብር አልሰራም ወጥቼ በመስራቴ አሁን የማገኘው ሳንቲም ቢሰላ ቤት ብሆን እንደውም ኪሳራ ነው። ምክንያቱም ለልጆች ምን ከፍለው አለ ኦልሞስት ከደሞዜ ግማሹን ይወስደዋል። የልጆች ትምህርት ቤቱ የምናምኑ ሲሰላ ማለት ነው። የማይቆዩበትን ሰዓት የግድ ስለምከፍል መሆን ፍሌክሰብል መሆን ስላለብኝ ማለት ነው። ፊክስድ ስላልሆነ የስራ ሰዓት። ነገር ግን ለእኔ መውጣቱ፣ ከሰዎች ጋር መገናኘቱ፣ ኮንታክት ሙያዬን ማዳበሩ፣ ትንሽ ሰዓትም ብትሆን ስራ አለኝ ብሎ ማሰቡ እና ደግሞ ለእኔ እኔ እንደ ራሴ በግሌ ደግሞ ጥገኝነት በጣም እጠላለሁ እና እሱም ጥሩ ያልሆነ ስሜት ይፈጥርብኛል ማለት ልጆቼ ህፃን ስለነበሩ እስካሁን ያን ያህል የሚያስጨንቀኝ ነገር አልነበረም። ግን ቢሆንም ጥገኛ የሆንኩ ስሜት ይሰማኝ ነበረ፣ እነጫነጭ ነበር አልፎ አልፎ ምናምን። በነገራችን ላይ ባለ አሁን ያልኳችሁ ጥሩ ስሜት አይሰማኝ ነበር ያልኳችሁ እሱ ከዚህ ጋር የሚገናኝ ነገር አይደለም፣ ወይም ምንም ከእንትን ጋር ከስነ ልቦናም ጋር የሚገናኝ ችግር አይደለም። ይህ ተፈጥሯዊ ወይም ከህመም ጋር የተገናኘ ነገርም አይደለም፣ ከአእምሮ ጤና ጋር ማለት ነው። እንደሱ አይነት ችግር ሳይሆን የሆነ ነገር ተፈጥሮ ነው በአጋጣሚ ያስከፋኝ እና ከጤና ጋር የተገናኘም ነገር ነው። ብቻ ሌላ ጊዜ አወራችኋለሁ። ብዙ ሌላ ግምት ውስጥ አትግቡ። አሁን ስለሱ ለማውራት እኔ ጥንካሬ ስለሌለኝ ነው። ጥሩ ስሜት እየተሰማኝ አልነበረም። ትንሽም አንድ ቀን ነው ሐኪም ቤት የነበርኩት ግን
እኔ ውስጤ ሀዘን ትቶ ያለፈ ነገር ስለነበረ ነው። ለማንኛውም አሁን ስለዛ የማውራት ጥንካሬ ስለሌለኝ ነው። ሌላ ግብት ውስጥ እንዳትገቡ ማለት ነው። ያው መቼም አንዳንድ ጊዜ ነገር ሲደበቅ ደስ ይለናል፣ መፈልፈል ስለምንወድ እንደ ሰው። እርግጠኛ ነኝ የሆነ ቀን ቁጭ ብዬ በስነስርዓት ማወራቸው ይመስለኛል። ምክንያቱም እንደዚህ አይነት ነገሮች ሀፕን ያደርጋሉ ብዙ ጊዜ እና ምናልባት ሌሎችንም ይጠቅምናል ብዬ አስባለሁ። እና ግን አሁን የማውራት ጥንካሬው ስለሌለ አሁን ምሳሳት ደርሷል። ያው ጊዜው ታውቃላችሁ ይበራል በጣም ትንሽ ከእናንተ ጋር ላወራ በዛውም ሻይን የጠጣው ረፍት ላድርግ ብዬ ነው እና የልብላ ትንሽ ነገር ብዬ ነው። ከዛ በኋላ ደግሞ የሚቀሩኝን ነገሮች ይሰራራ እና ወደ ስራ እሄዳለሁ ማለት ነው። ምሽት ነው መግባት ያለብኝ ስራ። ምሽት ሳይሆን አክቹዋሊ ያው 2 ሰዓት ለምሰራ ነው እንጂ ይሄን ያስሮብ ሳ ላይ መሄድ ነበረብኝ እስከ ማታ ለመስራት። ግን ዛሬ አሁን ገና እኔ ጀማሪ ስለሆንኩኝ እየሄድኩ ትንሽ ሰዓት ብቻ ነው 2 ሰዓት 3 ሰዓት ምናምን ሰርች የምመጣው በደንብ እስከምላመደው ድርጅቱን። በተለይ ደግሞ ይሄ የካሸሩን ምናምን ቦታ ያሉትን ወረቀት በወረቀት የሚሰሩ ነገሮች አሉ አይደለም? እነሱን ነገሮች እስከምለምዳቸው ድረስ ኮምፒውተር ላይ የሚሰሩ ነገሮችን ምናምን አንዳንድ ነገሮችን እስከምለምዳቸው ድረስ የድርጅቱን አሰራር እስከምለምድ ትንሽ አንዱ ይሄንን ወር ትንሽ እንደሚባል የተወሰኑ ሰዓታት ነው የሚሄደው፣ የተወሰኑ ሳምንታት ማለት ነው። ከዛ በኋላ ረጅም ሰዓት መስራት ጀምራለሁኝ እላቸዋለሁኝ ነው እና ከሞላ ጎደል የጠፋሁበት ምክንያት ይሄ ነው። አሁን ተመልሻለሁኝ። በጣም ደህና ነኝ ከምንጊዜው በላይ። ወደ እናንተ የማደርሳቸው በጣም በርካታ ቪዲዮዎች ይኖሩኛል። ከዚህ በኋላ አልጠፋም፣ ጥፊ ራሱ ብትሉኝ አልጠፋም። ደግሞ ቪዲዮዎችን ያላያችኋቸው በጣም ብዙ ቪዲዮዎች አሉ፣ ገብታችሁ እዩ። እንዴ እኔ 2000 ተከታይ ብቻ ነው እንዲ ያለኝ? 2000 ሰው ብቻ ያየው ቪዲዮ አለ። ለምንድነው ባታዩት ቪዲዮዎችን? ያላያችኋቸውንም ቪዲዮዎች ወደኋላ እየሄዳችሁ እዩ። አለበለዚያ አታገኟቸውም ወደታች ስለሚሄዱ። አንዳንዴ ድጋሚ ጥያቄ ጠይቁኛላችሁ ስለሰራሁት ቪዲዮ እና ሁሌ የምትከተሉኝ ሰዎች ማለት ነው ስላላያችኋቸው ማለት ነው። ሰዎች ቼክ አድርጉ፣ እያዩዋችሁ ነው። ይህን ይመስላል እንግዲህ። አሁን ወደ ስራ ልመለስ ነው፣ ጊዜ የለኝም። ታታርጌ የምሰራውን ስራ አርቼ ለምሽት የሚበሉት ነገር አዘገጃጅቼላቸው ከዛ ወደ ስራ ሄዳለሁኝ። ተመልሻለሁ በድጋሚ። በጣም ነበር የናፈቃችሁኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ።